جمال العالم جمال العالم صلى الله عليه وسلم جمال العالم جمال العالم صلى الله عليه وسلم جمال العالم جمال العالم صلى الله عليه وسلم እስልምና ጋብቻ የሚባለው ነገር በጣም የተቀደሰ ትልቅ እንግዲህ ይሄ ምን ይሉታል ዑለማው እስላም ወይ እስልምና ምሁራኖች ትልቅ ተቋም ነው እና የተቋም ግንባታ ነው ትዳር የሚባለው ትውልድ የሚፈራበት ማህበረሰብ የሚፈጠረበት ብዙ ነገራቶች በህይወታችን ውስጥ ምናሳልጥበት ትልቁ መሰረት የሚጣልበት ነው በእስልምና አስተምሮ ላይ አላህ ምን ይላል ወሚን አያቲሂ አንኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩሉ ኢለይሃ ወጀዓለ በይነኩም ወወደተን መወደተን ወራህማ ይላል እንግዲህ ይሄ ከኔ መኖሬ መረጃ ውስጥ አንደኛው ለኔ መኖሬ መረጃ ውስጥ ደላኢል መረጃ አንደኛው أخلق لكم من أنفسكم كنانت نوس مالتنا فتركوا الله جلال أزواجا تندن فتركوا الله جلال بالنا مثل جديد تدار المعرفة إن لتسكنوا إليها سيل عند الترقاقو بس سوا مكنا تدار بمادرقاتو تدار بمادرقاتو مرقاقات انتاقن يالله جلال إن إيه مرقاقات متاقن يبت تلك وزادي تدار نقول الله تقسلنا زواجي ملوكال تدار بتملكتنا عند ميلو قال 76 بوتا لاي قران لاي تتكسوال الحمد لله عينم بعينو رايو روق ينبروتن قرب ميارق بعدا ينبرون زمد ميارق تمرت نو سلازي هي عند يفطاري تامر نو لازم سير الله سبحانه وتعالى بتامراتوچ وست كتقطرحچو وست تدار نو ومن ايات ان خلق لكم من انفسكم ازواجا الى الله تامراتوچ وست نو كنانتو يهونچن አጋር በጤና አድርጎ የመረጠላችሁ ለትዳር አጋር ያደረገላችሁ ከአዳም ጎን የተገኘችው ሐዋ ወይም ደግሞ እንግዲህ ፍጥረት በህይወት ውስጥ ማረፊያ መርጃ ሆና ተፈጠረችላልና ወጀአለ በይነኩም ወደተ ወራህማ የትዳር ህይወቱ ሲመሰረት ምንን መሰረት ያደረገ ይሆነ በጣም ጥልቅ የሆነ ዲፕ የሆነ ፍቅርና በእዝነት ነው ይላል ይሄ ነው ትዳር ግንኙነት ላይ የተነሳው ከዛ ያለፈ በጣም በሚገርም አገላለጽ አላህ ከገለጸበት የዚህ ትዳርን ጥምረት በቁርአን ውስጥ አላህ ለሰው ልጆች መልእክተኞችን ሲልክ ነቢያቶችን ወደ ምድር ሲያመጣ ያሰጠነው ቃል ኪዳን ነው ይላል ምድርን ሊያሳምሩ ሊያስተካክሉ የሰው ልጅን ወደ ቀናው መንገድ ሊመሩ ቃል ኪዳን አድርገን ሰጠናቸው ይላል ቁርአን ውስጥ እቺን ቃል ሚሳቅን ገሊዛ የሆነ ጥብቅ የሆነ ቃል ኪዳን በሚል ቃል የተጠቀመው ከነቢያቶች ቀጥሎ የትዳር ጥምረት ነው ትዳር አንድ ሰው ሲያደርግ ከዝሙት ራሱ ይጠብቃል ከፈጣሪ ጋር ይጣላም እንደዚሁ ማለት ነው ልጅ ይወልዳል ነገ የሚጦረው ልጅ የሰው ልጅን ዘር ማባዛት ነብዩ ሰለላሁ ዐለይሂ ወሰለም እኔ ነገ የቀየ ማለት ዘሬ በስቶ ብዙ ህዝቡን እንዲቀሰቀስ ከኔ ጋር ተዋለዱ ብሏል እና አግቡ ብሏል ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ አሁን ትዳር ላይ የሰው ልጅ ወደ አላህ የፈጣሪ ፍራቻ ተክረኛ ፍራቻ የሚገባው ትዳር ውስጥ ገብቶ በዛ መስመር ላይ ከሚስቱ ጋር አብሮ በሚኖርበት ሰዓት ዝሙትን ራሱን ጠብቋል ማለት ነው ስለዚህ አገዱል በሰር ማለት ማትፈቀደለትን በስሜት አይነ ሴቶች መመልከትን እንዲቆጣጠር ያደርግለታል ነብዩ ሰለላሁ ዐለይሂ ሰው ጋብቻን ሲመርጥ ለምን ይመርጣል በመልኩስ ያገባል የሚሉት ነገሮች ከመሰረታቸው በስልምና አስተምሮት ውስጥ ይነገራሉ ለምሳሌ ሴት ልጅ ለአራት ነገር ትመረጣለች ይላሉ تنكه المرأة لأربع إلاله لمالها ولحسبها ولجمالها ولدينها عند ملكاني مرتال ولت قوساواني مرتال سوستنيا مالسنو غنزواني مرتال عراتنيا دمو مالسنو حيمانوتواني مرتال النزي بارات مصفرتنو مياقا بات كلهم يتطلوا عدلهم هلون ميام مالاش كاقين مفلقون اقرويم كاكا بابينين كمت مسلي بقوانقوا كمت بابات ሌላው መስል ነብይ ሰለላሁ ዐለይሂ ወሰለም ፈዝፈር በዛት ዲን ይተሪበት ይደክላል ሁሉ ግዜ ፈጣሪን መትፈራን መረጥ ያን ካላደረክ አመዳፋሽ ሆን ይላሉ መልኳን አይቶ ነው የሚገባው ወይን ገንዘቧን አይቶ ነው የሚገባው ወይን ጎሷን አይቶ ነው ይሄ ትርጉም የለው መልክም ያልቃል ገንዘብም ያልቃል የማያልቀው ዲን ነው እና ጎሳ ሙስሊምና ላይ ቦታ የለው ወጀአልናኩም ሹዑበን ወቀባኢለ ሊተዓረፉ ለትተዋወቁን በጎሳ የከፋፈልኳችሁ አንዱ ካንዱ እንጂ እናንተ እኔ ጋር በጎሳ ቦታ የላችሁም ያላችሁ በውስጣችሁ በእኔ ያላችሁ ፍራቻ ነው መመዝናችሁ ብሏል አላህ
ኺጥባ የሚባል ነገር አለ መተጫጨት ለማጨት በሴቶች በኩል የሚሆን አለ በሴቶች በኩል የሚሆነው እንዴት ነው ከማጨቱ እሷም ጋር ማለት ነው ከመድረሱ በፊት ያከሊት ልጅ ምን አይነት ሰው ነች እንዴት ነች ባህሪዋ እንዴት በሴቶች በኩል ወይ በእህቱ ወይ ባክስቱ ወይም በሆነ ዘመድ በኩል በሴቶች በኩል ማለት ነው እሷን ያጠናና ከዛ በኋላ ሽማግሌ ይልካል አንደኛው ራስዋ አጥምቶ ነው ሌላኛው ደግሞ ማለት ነው በመልክት አጥምቶ ማለት ነው ፍቃደኛ ከሆኑ ለድግሱ የሚያስፈልገውን ጊዜ በሱም በኩል የሚማላ በሴቷን ቤት በኩል ማለት ነው የሚማላ ነገር ማለት ነው እስኪስተካከል ድረስ ያለው ጊዜ ኺጥባ ወይም መተጫጨት ተብሎ የሚባለው ይሄ ነው ቢታጭ ግን ሸሪዓው እስልምናው ምን ይፈቅዳል የሚለው ነው ዝም ብሎ የሆነ ሷምቶ ሰጥቶት ማግባት አይደለም ሙስሊምና ምክንያቱም የልጅቷን ህይወት ማበላሸት ነው የሱን ህይወት ማበላሸት ነው መጀመሪያ ፈልየንዱር ይመልከት ብሏል ነብያችን ሰለላሁ ዐለይሂ ወሰለም እያት ብሎታል አንድ ሱሐባ መጥቶ ጠይቋቸው አገባሁኝ ሲላቸው አይታሃታል ወይ ብለው ጠይቀውታል ማለት ነው እና ማየት እንዳለበት ለምንድን ነው የሚያየው በቃ ለምሳሌ የሰው ልጅ ምርጫው ማለት ለትዳር ሲያደርግ ምርጫው ይለያያል ስታገቡ ደግሞ መገደል የለባችሁ የሚመቻችሁ ለእናንተ የምትሆነውን ምርጣችሁ አግቡ የመመረጥ እድል ሰጥቷል ከቁርአኑ ማለት ነው ውስጥ ነብዩ ሱናተ ጋባት ለብሳለይ የኖር አበባ ነብዩ ሱናተ ጋባት ለብሳለይ አላህን የሚፈራ ሰው ከያዛት ከወደዳት ካፈቀራት የበለጠ ይንከባከባታል በመሐከላቸው አለመግባትና ጥላቻ እንኳን ቢፈጠር አይብድላትም ፈጣሪ ዘንድ እንደሚጠየቅ ስለሚያምን ይላሉ እና ከዚህ ጀምርና ባለቤቱን ሲመርጥ ማየት የእስልምና መስፈርት ነው አንዲት ሴት አንድ ወንድ ልክ እሱ እንደሚመርጣት እሷ ልትመርጠው መሰረታዊ ግዴታ ነው የፈለገችው ምክንያቱም ህይወቱ የሁለቱ ስለሆነ እስልምና እንግዲህ እጇን ማየት ይችላል ፊቷን ማየት ይችላል እግሯን ማየት ይችላል ሙህሪም የሚባላል በሸሪዓም ይበቃ የሷ ቤተሰቦች ሐላፊዎች በሆኑበት ቦታ ላይ ይመልከታት ነው ማየት የተፈቀደበት ምክንያት ወዶ ማግባት አለበት አንድ ሰው ሳይወድ ተገዶ ትዳሩስ ቢገባ ነገ ይለያያል ይፋታሉ እና ይሄ በዝም ብሎ በደፈናው ችግር የለም ዋናው ማግባት ነው ብሎ መስጠት በስልምና ቦታ የለውም ማለት ነው የሁለቱ መልካም ፍቃደኝነት ከተገኘ በኋላ የቤተሰብ ፍቃደኝነት ይጠየቃል ቤተሰብ ፍቃደኝነት የሚጠየቀው እንግዲህ በሚደረገው ሁሉም ባለው ስልምና መልካም ባህሎችን አይጋጭም የባህል ስርዓቶች የስልምናን መሰረት ወይ መሰረታዊ ነገሮች የማይነዱስ ከሆኑ ድረስ ሰዎች ባላቸው ባህል ወግ ልጆችን የመጠየቅ የመሰጣጣት የመተጫጨት ስርዓት ሊያደርጉ ይችላሉ። ሽማግሌ በመላክ የተለያየ ጥያቄዎችን በማቅረብ በተለያየ ደረጃ ሊሄዱ ይችላሉ ማለት ነው። በነብዩ ሱናተ ጋባት ለብሳለ የኖር አበባ በነብዩ ሱናተ ጋባት ለብሳለ የኖር አበባ ሰላተ ልእስቲኻራ ይባላል። ሰላተ ልእስቲኻራ ማለት የመምረጫ ሰላት ይባላል። ለምሳሌ ለማግባት ሲወስን ዝም ብሎ ስለአያትና ስለወደዳት ብቻ እንዳያደርግ ወይም ቤተሰቡስ አምጥቶ እነሱ ለወደዱት ብቻ እንዳያደርግ ሁለት ረካ አይስገድና ፈጣሪን ምርጫውን ይጠይቅ። እቺ ሴት ለኔ ከሆነች ለኔ አድርግልኝ፣ ለኔ ካልሆነች ከኔ አርቅልኝ፣ ምልክቱን አሳየኝ ይበልና ዱዓ አድርግ። ከዛ በኋላ ሲተኛ በህልሙ ያል የነብዩ አስተምሮ ነው። በጭኝነት አብሮ መቆየት የሚባል ነገር የለም። ለደቂቃ መቆየት የለም። እስኪጋቡ ድረስ ብዙ አመት እሷም ቤቷ ሆና እሱም ሳይገናኙ መቆየት መብታቸው ነው። ውሳኔ ቀኑ የሚጋቡበት ጊዜ እስከሱን ድረስ መብታቸው ነው። ግን አብረው ግን መቀጠል አይችልም። ለትዳር ጓደኛ ያለው አክብሮት ከፍ ሊል የሚችለው ራሱን ጠብቆ እሷም ንጹህ ሆና ሲያገኛት የራሱነቱ ማለት ነው ይሰማዋል። እሷም ደግሞ የኔነት ይሰማል። ለትዳር የተዘጋጁ ሰዎች ሸርዑ በሚፈቅድላቸው ሃይማኖታዊ ስርዓቱ በሚፈቅድላቸው የተገደበ ግንኙነት ነው የሚኖራቸው። ኒካህ እስካላደረጉ ድረስ እሱ የሷ እሱ ለሷ ተብለው የተፈቀዱ ስላልሆኑ ማለት ነው። ግንኙነቶቻቸው ቀጣይ ህይወታቸው ላይ በመምከር ነጻ ቦታዎች ላይ መገናኘት፣ ሌሎች ነገሮችን ያልተፈቀዱላቸው ነገሮች ካለማድረግ ጀምሮ ማለት ነው። በእስልምና አስተምሮት ብዙ ጊዜ እንደ ማህበረሰብ ከምንኖርባቸው ነገሮች መጠናናት፣ መተዋወቅ የሚባሉ ብዙ መሞካከር የሚባሉ ነገሮች አሉ። እስልምና አስተምሮቶች ይህንን በፍጹም አይቀበልም። ሰው ልጅ ሰውን አጥምቶ የሚያቅ ፍጡር አይደለም። ሰው ሰውን አያውቀውም፣ አጥነትሽም አትደርሽበትም።
عند وندنا عند سيت أبرو يهونو كونو بيتشاچون زمط لي أوركار مسا ساتا تشايك سلازي سيتوان بزون جزي أبرو أسالفو يسيتو هايوت ميبلاشو يسيتو هايوت ميبلاشال إرغزنا لي فتر يشلال كذا بحال على يوم يلال يكداتال يسيتو مبت لماستبق نو سلمنا تتنققا ميد اللبات بحالا بوچي كاغني بحالا زور بلو اياتن يكداتال كذا بيتسب لا مورالا ينكال سيت لي بكبر بيتسب اوقو نيكاه عند تاسر بيتسب نيكاه عند أكبر ولله الحمد الله أكبر الله أكبر لا إله إلا الله أصلنا ما قابل تاسي درج مهر ببال على سطوتا بال لو سيت لي جميل سات أو سطوتا يا سطوتا برنا ለምሳሌ በብር የሚገለጽ ነው አንድ ሰው ሲጠር እንዳካይ ማህበረሰብ 5000 10000 መህር ይባላል የስጦታ ገዘብ ነው ያ ማለት ለሴት ልጅ ለክብሯ የሚሰጥ ስጦታ ነው ብዙ ጊዜ ስጦታው ቢያንስ ይወደዳል በስልምና አስተምሮት የሚወደደው ምንድነው ሴት ልጅ 100 ሚሊዮንም 1 ሚሊዮንም ቢሰጣት እሷን የሚመጥናት አይደለም ለክብሯ እንጂ የሚሰጠው ስጦታ ስለዚህ ማቴሪያል ላይ ትኩረት ያደረገ ነገር እንዳይሆን ስጦታው አንሶ ክብሩ ግን መገለጽ እንዲኖር ይፈልጋል እስልምና እኔን ከወደድከኝ የኔን ፍቅር መግለጫ ምን ነው ምታረግልኝ አይ ቀለበት ነው ሀብል ነው ሻሊያ ነው የሚፈልገው ነገር በዚህ ገደብ ይለው እና በስምምነት ይሆናል ማለት ሱና ነው እንጂ ግዳጅ አይደለም እኔ ለምሳሌ ባለቤቴን መህር ገንዘብ የለኝም ምንም መሰጣት ነገር የለኝም ለማገባት ቁርአን አስቀርቻት አስከትማታለሁ በየብል ይሄንን መህር ማድረግ ይችላል ምንም ነገር ባይኖር የሚሰጠው ነገር ገንዘብ ባይኖር ኒካው ተከለኛል ይሆናል ጋብቻ በመሰረቱ በእስልምና ግዴታ ነው ፋንኪሁ ለአያማ ሚንኩ ወሷሊሂና ሚን ኢባዲኩ ጋብቻ ተዳር የሌላቸው ሴቶች ዳርዋቸው መልካም ባል ከመጣ ጥሩ ስነ ምግባር ያለው ማይሆን ነገር ማለት ነው የሌለበት ይሄ እናልባት ሰው ተቀምሶ አይታይ ከውሎ ካስተዳደጉ ከሁኔታው ካነጋገሩ ነው የሚፈተሽው ስለዚህ ሴት ልጆቻችሁን ዳርዋቸው ለመልካም ለሆነ ወንድ ዳርዋቸው ለመልካም ለሆነ ወንድ ዳርዋቸው ሲል እኔ ራሴን ድር ያለው ማለት ስለማትችል በሸሪያ ሙስሊም እህቶቻችን ወንድሞቻችን በጊዜ ቶሎ የሚያገቡት ለምንድነው ከፈጣሪ ጋር አለመጣላት አንድ አንድ ሰው 40 አመት ምናምን ድረስ ዝሙት ላይ ወድቆም ብሎ ከዛ በኋላ ወደ ትዳር ይገባል ማለት ነው ያ ፈጣሪን ስንት አመት አስከፍቷል ማለት ነው ስለዚህ እንደዛ እንዳይሆን በጊዜ ሲገባ እንደውም እኮ ለርዝቅ ማስፊያ ጭምር ነብይ መሐመድ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ላይ እንግዲህ የትዳር ህይወትን ሲኖር ባል ለሚስቱ ሚስት ለባሏ ሊሆኑ የሚገባቸው ነገር በመልካምነት ነው የሚኖረው ነብይ ሰለላሁ ዐለይሂ ወሰለም خيركم خيركم لأهلي انا خير لأهلي لانا كنا انتوست
لبيت سبوچو ويم لتدار عقارو مركام يونسو ملكام سو مالتو السنو اني لبيت سبو يلتداري ملكام سو ننجلال ميفلقو بهولت بتداري هوتو يالو قنين يونتوش سينورو بملكام النتي منوري هوت ناجو واندلين سيبالا ما بلات اللبس يتطع ما تطعت اللبس هون سو ما قرس ما بلات ما تطع سايق يابا بفرن سو ما ترقو اسلبنا وقن مينو بميست عفلا يمتادرقو قرشا صدق عنو لك مسوات عند ستاش كوتر لشال كوتر لا تلا سوي مستي يو لبالوا بالوا على مستي تاغور سما سي غور على سما عند غور شابه ما غور سما الله يحرس الله ويشوفهم قول ان شاء الله الله قران لاي بميغر ما غلالص يغلصوال يتدار حياتن سيانسا كنا لباس لكم وانتم لباس لهن الى ان انت للناس لبسوچاچو ناشو እነሱ ለእናንተ ልብሶቻችሁ ሴቷ ለወንዱ ልብስናት ወንዱ ለሴት ልብስናት ብሎ ነው የገለጸው። የሰው ልጅ ተፈጥሮ ደካማም ጠንካራም ጎን አለው የሚሸፍነው የሚደብቀው ነገር አለ። ያ ሁሉ በቃ የገበናው ሳጥን ቁም ሳጥን ሁሉ ነገሩ ሴቷ ነች ማለት የሷም እንደዛ። ስለዚህ ይሄን ማለት ነው ካወቀ ትዳሩን እንዴት መሄድ እንዳለበት በትክክል ይረዳል ማለት ለሚመጣው ነገር ሁሉ ሐላፍትናው ለመቀበል ራሱ حبيبي وقتون اللي صبر محمد النبي بيتو يم يابرا وقدوها جبر بس من سرق يبوددال ميطلا نجر ادنا مسراتو ممرياون طبقو معناتنو لك كونو غني بسوش يتقطب على غباب يكونو غنزب على غباب كمي باكنباچو زاري لسرق على غباب بزوچوچو توسو حياتو ببدر جمرو وببدر ايقرس ሁሉ ነገር በለለው ነገር ፈልጎ ባለው ነገር ተብቃቅቶ ባለው ነገር በሚችለው ነገር አድርጎ ቤቱን ቢያስተካክል ነው የሚመረጠው። ስለዚህ የምትችይው ሰው 10 ሰውም ያበላ 100ም ሰው ያበላ አቅም ይኖረው ማብላት ይኖራል። ደግሰሽ ውቅናን እንዲሰጡሽ ታደርጊያለሽ። ሰዎች እንዲያቆት ትዳርሽን እንዲባርኩ ትፈልጊያለሽ። በስልምና ነብያችን ሰለላሁ ዐለይሂ ወሰለም አስቀምጠውልናል። እሳቸውም ሲያገቡ አድርገውታል። ሱሐባውን አብዱራህማን ኢብኑ አውፍን ጠይቀውት ان اغباهوني علاچو اوليم ولو بشاتن عبد من معناتنا دغس ادرك ولو بشاته معنات عند فيل انكم بيون غسته بلوتا اون هي مياسايو مبلات مدغس اندالبت جن يتغانننا سوچن بادو ميادرك زاري ابلوتو نغ ميلمنو بت درجه اسلمنا بتام وانجل نو ان المبذرين كان اخوان الشياطين الى الله القران አባከኞች የሸይጣን ጓደኞች ናቸው ይላል። እና ግን በዛን ቀን ላይ የታዘዙ ነገሮች አሉ። ማብላት ማጠጣት እንግዶችን ዘመዶችን ዱፍ ወይን ከበሮ መምታት ዘፈን መስፈን እስላማዊ መስመር ያለቀቀና ከአላህ መንገድ የማይወጣ ማለት ነው። ስለ ሙሽሮች የሚናገር ነገር ሴት ከሴት ጋር ወንዶች ከወንዶች ጋር ሆኖ ሳይደባለቁ ባህላ የሆኑ ጽፈራዎች በስልምና ለሰርጉ ይፈቀዳል ማለት ነው። በነብዩ ዘመንም እሳቸው ማዘውታል ሲደረግ ማይተዋል ረሱል ሰለላሁ ዐለይሂ ወሰለም ነው እጅአሉ ኒካሁኩም ፊል መሳጂድ ወድሪቡ ቢድፉፍ ብሏል። ኒካሁን መስጂድ ላይ አድርጉ ከበሮ ምቱ አሉ። ለምን ነው ከበሮ መምታት? እዚህ ጋር አሁን ዱፍ ሲመታ ወይ ከበሮ ሲመታ ሰው ምንድን ይላል? እዚህ ጋር ሰርግ አለ ከል የተጋቡ ኢላን ነው። ኢላን ማለት ማሳወቂያ ነው። ሀያተ ዘውጂ የሚል ኪታብ አለ። የትዳር ህይወትን በተመለከተ ምን መምሰል አለበት? አሁን ወንዱ ሀቁ ምንድነው? ሴቷ ሀቋ ምንድነው የሚለውን ነገር ከታወቀ አይጋጩ። ትዳር ህይወት በጉልበት የሚኖርበት አንዱ አሸናፊ ሌላው ተሸናፊ አንዱ የበላይ ሌላው በታች ነው የሚኖርበት አይደለም። በመከባበርና በመተሳሰብ በመፈቃቀርና አንዱ ለሌላው በሚሰጠው ክብር የሚኖርበት የአማረ ህይወት ነው። ለዛ መነጋገር ያስፈልጋል። ግልጽ የሆኑ ውይይቶች ይፈልጋሉ። ሹራ ይባላል ወስልምና አስተምሮት ውስጥ ቁርአኑ ምዕራፍ ሁሉ አለ። ሹራ ይባላል የውይይት ምዕራፍ ነው። ስታያት መታስደስት ስታዛት መተታዘዝ ከሆነ ያልካትን ነገር እሺ ምትል ከሆነ በሌለህበት ሰዓት እንዳንተ ሆና ልጆችህን ቤተሰብ የምትጠብቅ ከሆነ እቺ ላንተ ዓለም ነች። ስለዚህ እንደዚህ አይነት ሴት ማለት ነው የሰጠው ሰው ምንድነው ገበናው የተጠበቀ ነው
يسو يسوان غمنا يطبقال حرام لا يندايود نبي يفرى بملا تدارو جببت قالوا رسول الله دايم شغال نبي دايم شغال دايم شغال نبي دايم شغال ميست لبالو يالات حق እሱ ማይወደውን ሰው ቤት እንዳታስገባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ፍራሽ ዋላ እንዳያስቀምጥ እንዳታስቀምጥ እሱ ማይወደውን ወንድ ወይ እንደማንኛውም ሰው ቤት እንዳታስገባ ይላል እሱ የሚወደውን ነገር ለማድረግ ለማስደሰት እሷም የምትወደውን ነገር አድርጎ ለማስደሰት እሷም የምትጠላውን ነገር በመራቅ እሷን ላለማስከፋት እሷም ይሄንን ተመሳሳይ ነገራቶች ናቸውና እሷ ለሱ ልትሰጠው እሱ ለሷ ሊሰጣት የሚገባቸው ነገሮች ከመጣውቅ ይጀምራል መጣውቅ ማለት ፍላጎትን በደም መለዋወጥ መዋያት በእያንዳንዱ እንቅስቃሴ በስምና አስተምሮት ሴክሹዋል ኢንተርኮርስ በግንኙነት ጊዜ እንኳን ምን መደረግ አለበት ብሎ የሚያስተምር ምነት ነው ማለት በግንኙነቶች ሂደት ውስጥ አንድ ባል ወደ ሚስቱ ጋር ሲመጣ ይላል ነብዩ መሐመድ ሰለላ እንደንስሳ ይቅረባት ይላል እንደንስሳ በቃ ዝም ስሜት ይማርካት ግንኙነት እንዳይኖር ግንኙነቶች ከመደረጋቸው ፈልየኩም በይነኩም الرسول በመካከላችሁ የፍቅር መልእክቶች ይኑሩ ይላል ቅድመ ግንኙነት የሚኖሩ ፍቅርን ክብርን መታሰብን ከዛ ያለፈ መፈለግንና መወደድን የሚገልጹ ግንኙነቶቻችሁ ይኑሩ ይላል ሌላው ሴት በባሏ ላይ ሀቅ ለወደ መኝታ ሲጠራት ራሷ መዘጋጀት አለባት አለበዛ የፈጣሪ ርግማን ይወርድባታል እሱ አለበዛ ዝሙት ላይ ነው የሚወድቀው ከሷ ከመኝታ ላይ ተራቀች ዚና ላይ ዝሙት ላይ ይወድቃል ማለት ነው ዚና ላይ እንዳይወድቅ ነው እሷን ያገባውና ከዝሙት ሲጠበቅ በዛ ሁኔታ መግባባት አለበት የሚል ነው ነብያችን ሰለላሁ ዐለይሂ ወሰለም ሌላው ምንድነው ካስተማሩን ትልቅ ነገር ሴት ልጅ ቆንጆ ነገር ለብሳ መጠበቅ አለባት ለባሏ ውጭ ላይ ሸሪዓው ተሸፍና እንድትወጣ ሲያዛት እቤቷ ላይ ግን ለባለቷ ባለቤቱ የሚፈልገውን አለባበስ አይነት ልብሳ እቤቱ መቆየት አለባት ጥሩ ነገር ነብዩ ሰለላሁ ዐለይሂ ወሰለም ለምንድነው ሴት ልጅ ቤቷ ላይ ማጌጥ ያለባት ሚለው የባሏን ፍቅር ትጨምራለች እሷ ሸሪዓ አዘዛትን ከተጠበቀች እሱም ደግሞ ሸሪዓ አዘዘውን ከተጠበቀ ቤታቸው ምን ይሆናል እዝነት ይመጣል ምን አለ አላህ ቁርአን ላይ ومن آياته أن خلق لكم من أنفسكم أزواج لتسكنوا إليها لنا وجعل بينكم مودة ورحمة بوطاتنا تريمتاچو እንድትወደዱ ስታረጁ ደግሞ ምንም ስሜት እንኳን ባይኖራችሁ ورحمة لتتزازنوا متزازن ሊሞች ዘንድ የተለያየ ጋብቻ አይነት እንደ ቦታው እንደ አካባቢው አለ በመስራቁ በኩል ስንመለከት ሸዋል ኢድ ሲመጣ ይተጫጫሉ ወደዚህ ወደ ደቡብ ወደ ስልጢ ማለት ነው ግራጌ ደሞ ስንሄድ አረፋ ሲመጣ ይተጫጫሉ ስለዚህ ልጅነት ያልቃል ስትተጫጩ ጥሩን ነገር አስባችሁ ጋብቻችሁ መልካም እንዲሆን ያባቶቹን ማለት ነው የቀድሞውን ፍርአት ይዛችሁ በሽማግሌ እናንተ ብትዋደዱ ብትተዋወቁ በሽምግልና በተረጋጋ መልኩ ጋብቻ ብሎ ማለት የኋላ ማርሽ የለውም የፊት ነው ያለው ስለዚህ ቀጣይ ራቅ ባለ ማለት ነው ርቀት ባለው አስተሳሰብ ውስጥ እንድትገቡ ራሳችሁንም እንድትጠብቁ ለዚህም ጋብቻ ትልቅ ነገር ነው ነብዩ ሰለላሁ ዐለይሂ ወሰለም እናንተ ወጣቶች ከቻላችሁ ትዳር አድርጉ ብለው አዘዋል ስለዚህ ወደ ጋብቻ ስትገቡ ማለት ነው ባህሉንም ዲኑንም ጠብቃችሁ ብትገቡ የተሳካ ማለት ነው ጋብቻ ይሆንላችኋል ብዬ አምናለሁ ያማረም እንዲሆንላችሁ አላህም የወደደው እንዲሆን ነብዩም ሰለላሁ ዐለይሂ ወሰለም የፈቀዱት እንዲሆን ዲኑም የሚወደው ጋብቻ እንዲሆንላችሁ እመኝላችኋለሁ አላህ እንግዲህ ለሁሉም ባለተዳሮች ይሄንን ፍቅር ይሄንን ደስታ አላህ ይስጣቸው ያላገቡት ደግሞ ከፈጣሪ ቁጣ ለመዳን ከአላህ ቁጣ ለመዳን ወደ አላህ ቀርቦ ወደ ትዳር ማድረጉ ትልቅ ነገር ነው ላለው ኢንሻአላህ መላው ዓለም ለሚገኙ ኢትዮጵያን እስልምና እምነት ተከታዮች ሁሉ እንኳን ለኢደላ ተአረፋ ባል በሰላም አደረሳችሁላለሁ አላህ ስራቸውን ከሚቀበላቸው አድርገን ዳይሙሽ